ሰላም ሰላም ውዴት ፀሐይ ቲዩብ ቤተሰቦች እንደምን ናችሁ? ሰላም ናችሁ ወይ? ሰላማችሁ ወይ ያላችሁበት ብዝት ይበልልኝ። ጠና ነው ያልነው። ዛሬ ቅዳሜ ስለሆነ ዝናብም ስለሆነ ከቤት አልወጣንም፣ ቤታችን ነበርን ሙሉ ቀን። ትንሽ አንዳንድ ነገሮችን እንትን እንላለን። ፀሐይ በአምላኩ ብሎ ጽፎልኛል። እንደዚህ እያደረጋችሁ ስማችሁን ማሳወቅ ትችላላችሁ። የልጃችሁን የኔ ስም ማን ነው ስትሉት ያውቀዋል፣ ይጽፍና ይሰጣችኋል ማለት ነው። ይሄው እየጻፈ ነው የኔን ስም። አሁን እስኪ እንደገና ጻፈው። ስላበላሻል እና በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ትናንትና ጥርሴን አሞኝ ነበር። ፀሐይ በአምላክ ብሎ ጽፎታል የኔን ስም። አሪፍ ነው። ጭፈራ ላይ ነው። እንዴት ነው ዛሬ? ደስ ብሏል እንዴ? በአምላኩ ነው የኔ አባስ ብለዋል። በአምላኩ ነው አለኝ ማለት ነው። እሺ ማገውደዝ ያንተ በምልክት እያሳየኝ ነበር። ተብሎ እንደዚህ ነው፣ እንደዚህ ነው፣ እኔ እንደዚህ ነው። ያብጸጋ ተገኘ ይሄው ያብጸጋ ተገኘ ብሎ ጽፎታል። የሱን ስም ማለት ነው። ያንተን አባት ስም አሳየኝ ስለው ተገኘ እንደሆነች ያውቃታል። ይዋት እያለ ነው። እሺ የኔስ ንብሎ አሁን ርቦሃል? እኔ ነራራ እኔ አዎ አንተ እርግጠኛ ነኝ እኔን ማለት እሺ ሳልስኪ ይኸው ከዚህ ቀደም ሲስልልኝ የነበረው እኔ ስራ እራት እየሰራሁ እሱ የልብ ቅርጽ ይሰራል። ፀሐይ ይለኛል ስራ ሲፈታ ማለት ነው። ቤት ሰርቶ በጎንና በጎን የልብ ቅርጽ ሰርቶ ምናምን ከዛ ቤቴ መስኮቱ በሩ ምናምን ተስተካክሎ ፀሐይ በአምላኩ ስገባና ስወጣ ምናምን በነገራችን ላይ ስዕልም ይሞካከራልና ያው ማቴሪያሉም ስላልተስተካከለለት ትኩረትም አልሰጠሁትም። ገና ነው። ቆይ ደግ ይበልና ራሱን የቻለ የስዕል ትምህርት እንድማር አደርገዋለሁ ብዬ ስላሰብኩ ነውና ቴንሽኑ ወደ ስዕሉ ከሄደ ደግሞ ትምህርቱን አያነብልኝም። ለዛ ብዬ ነው ያዘገየሁት። አሁን ደግሞ ምን እየሳለ እንደሆነ አላውቅም። ደበቅ ብሎ እየሳለ ነው እንግዲህ ሻምበል በአምላኩ እያለ ማለት ነው። ወንድሜ አንቺ ወንድም ሻምበል እንደዚህ ነው። ሻምበል እና የኔ ወንድሜ ስሙ
አንዳንዶችን በነገራችን ላይ በምልክት ቋንቋ እየለመድኩ ነው እኔ አሁን የኔ ወንድም ስም ሻምበል ነው። እግዚአብሔር ይመስገን እግዚአብሔር ይመስገን ልበል እንጂ ታዲያ በዚሁ ልክ ነው ሁሉንም የሚሰጠን። እግዚአብሔርን ባመሰገን ነው ልክ ይሰጠናል እና ተመስገን ማለት ጥሩ ነው። እሺ አሁን ደግሞ ምን እንስራ? ፀሐይ በአምላኩ የኔ የኔ ስም ያንተማ ሲናት ሶኮቲ በአማርኛ ሲሆን አማርኛ ይሄ አዲስ ነው። ይሄና አማርኛ በአማርኛ ሳይን ላንጉጅ የምልክት ቋንቋ የኔስም በአምላኩ ያው ይሄንን ስለጀመርኩላችሁ ስለዚህ አንዳንድ ነገር ብንማማር ይሻላል ብዬ ስላሰብኩ ነው። ስም እንደዚህ ነው። ለምሳሌ የኔ ስም ይሄ ቁጭ በል ነው። ይሄ ስም ነው። የኔ ስም ፀሐይ ነው። አጠር እያረኩ አረፍተ ነገሮችን መልመድ ይፈልጋል። ነው ግን ባባው ትኩረት ሰጥቶ ስለማያወራኝ የራሱን ነው ቶሎ አውርቶ እንትን የሚለው። ከትልቅ ሰው ጋር ሲኮን ግን በጣም አሪፍ ነው። በቃ ተመልካቾቼ በእንግሊዘኛ እየጻፈልኝ ስሜን ማለት ነው። ማርያምን የምሬ ነው። ፀሐይ በአምላኩ ኬን ብቻ ተሳስቷታል። ደብሊው አድርጓታል እንጂ ሌላውን ችሎበታል። ነግባ ነገ የምልክት ቋንቋ ትምህርት ቤት እንማራለን። ቤተክርስቲያን ቅዱስ ሚካኤል ቤተክርስቲያን አይሲኤምሲ ያን እንድቀርጽ ፈቅደውልኛል። ቀርጬ ልክላችኋለሁ። ደህና ደሩልኝ። አመሰግናችኋለሁ። ወዳችኋለሁ። ሼር ሰብስክራይብ እያደረጋችሁ አበረታቱኝ፣ አግዙኝ። ወላጆች እንማማር ከፈለጋችሁ አንድ መማማር እንችላለን። ቤተክርስቲያንም ትምህርት ቤትም ደህና ደሩልኝ።